ባለፈው ሳምንት የጀመርነውን ትምህርት እንቀጥላለን። ኢሳያስ ምዕራፍ 55 የመጀመሪያ 3 ቁጥሮችን አንብበን 55 ኢሳያስ 55 እንደዚህ ይላል። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉ። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ ይላል። ጭር ጸሎት እናድርግ። በየማለዳው ድምፃችንን መስማት የምትወድ ድምፅህንም ማሰማት የምትፈልግ ከአንተ ጋር ኅብረት እንዲኖረን አስበ የፈጠርከን ዳግም ደግሞ እንድንወለድ እድል የሰጠህን እግዚአብሔር አምላካችን በዚህ ማለዳ እንድትናገረን በክርስቶስ ኢየሱስ ስም እንለምናለን። ክብር ሁሉ ለገናናው ስም ይሁን በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት ምግብ ለእምነት ብለን ሕያውና የማያቋርጥ ኅብረት ከእግዚአብሔር ጋር እንዴት ማድረግ እንችላለን በሚል ነው እንግዲህ ይህንን የኢሳያስን ምዕራፍ 55 ከአንድ እስከ ሶስት አንብበን በዚህ ሕይወት ለማናችንም ዋና ምሳሌ የሚሆነው ጌታ ኢየሱስ ክርስቶስ ራሱ እንደሆነ ማርቆስ 1:35 ላይ ማለዳ ሳይቀድ ኢየሱስ ተነስቶ ከቤት ወጣ፣ ወደ አንድ ገለልተኛም ስፍራ ሄዶ ይጸልይ ጀመረ የሚለውን ተመልክተናል። እንግዲህ ጌታ ኢየሱስ የእግዚአብሔር ልጅ ሆኖ ሳለ በየማለዳው ከአባቱ ጋር ጊዜ የሚወስድ ከሆነ ለእሱ ቀዳሚው ነገር ከአባቱ ጋር የሚያጠፋው ጊዜ ከሆነ እኔና እናንተ በቀኑስ ምን ያክል ነው ከጌታ ጋር ጊዜ የምንወስደው? ቃሉን በማንበብ በመጸለይ መንፈሱ በውስጣችን እንዲሰራ እሱን ለመስማት ጊዜ የምንሰጠው ምን ያክል ነው? ዲሲፕሊንድ በሆነ ማነር ጊዜና ቦታ ቀጥሮ ይዘን ከእግዚአብሔር ጋር ምን ያክል ጊዜ ወስደን እናውቃለን? ዳዊትን ብንመለከት እንዲህ ይላል፣ እግዚአብሔር ሆይ በማለዳ ድምፄን ትሰማለህ፣ በማለዳ ልመናዬን በፊት አቀርባለሁ፣ ፈቃድህንም በጥሞና እጠባበቃለሁ። ይሄ የዕለት ተዕለቱ ልምድ ይመስለኛል። ዳዊት ከእግዚአብሔር ጋር ብዙ ጊዜ እንዳጠፋ እግዚአብሔር ራሱ ስለ ዳዊት ሲናገር እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው እስከሚል ልቡ ለእግዚአብሔር በጣም ቅርብ እንደነበረ እናያለን። ብዙ የእግዚአብሔር ሰዎች በእግዚአብሔር ቃል ውስጥ የምናያቸው የህልውናቸው የማንነታቸው የአገልግሎታቸው ከሁሉ በላይ የሚቀድመው ነገር ከእግዚአብሔር ጋር የሚያጠፉት ጊዜ። ብዙ ልናገለግል እንችላለን፣ ብዙ ልንሰብክ እንችላለን፣ ብዙ ልንጽፍ እንችላለን፣ በጣም ብዙ ነገር ማድረግ ይቻላል በመንፈሳዊ ዓለም። ግን ከእግዚአብሔር ጋር ጊዜን እንደማጥፋት ከእግዚአብሔር ጋር ጊዜን እንደመውሰድ የመሰለ መንፈሳዊ ህይወት የለም። ህይወታችን የሚቀረጸው ቅርጽ የሚይዘው ከእግዚአብሔር ጋር በምናጠፋው ጊዜ ልክ። ብዙ ሰዎች መጽሐፍ ቅዱስ በማጥናት ረጅም ጊዜ ይወስዳሉ። ጥሩ ነው ማጥናት፣ በጣም አስፈላጊ ማጥናት አለብን። ብዙ ነገሮችን ወደ ቋንቋውም ወደ ዕብራይስጥም ወደ ግሪኩ መደን ምን እያለ ነው። የመጀመሪያውን የእግዚአብሔርን የቃሉን ሀሳብ መረዳት በጣም አስፈላጊ ነው። ነገር ግን ከዚያ በላይ የሚያስፈልገው ለእግዚአብሔር ካለን ፍቅር
ከሱ ጋር የምናጠፋው ጊዜ በጣም ኢምፖርታንት ነው። እንደውም ቢል ጠይቃችሁና ዛሬ ከነጋ ከእግዚአብሔር ጋር ምን ያህል ጊዜ ወስዳችሁ? በእያንዳንዱ ቀን ለእግዚአብሔር ለየት አድርገን የምንሰጠው ጊዜ ምን ያክል? ቤተሰብ ያለው ሰው ለሚስቱ ለልጆቹ ጊዜ ይሰጣል። ኢንፋክት ለሚስቱን የሚወዳት መሆን መግለጫውን ከሚሰጣት ጊዜ ጋርም ይያያዝ። ቢዚ ሆኖ በትዳር ጊዜ ሳይሰጡ ቆይተው ችግር ውስጥ የገቡ ብዙ ትዳሮች አሉ። ልጆቻችን ጊዜ ከነሱ ጋር አብረን ስለማናጠፋ ዝም ብሎ በቤተሰብ ውስጥ ይኖሩ እንጂ ቤተሰብ ሳንሆን ተለያይተን ምንቀርበት ሁኔታ ሁሉ። ስለዚህ በሰውም ህይወት በትዳርም በቤተሰብም ይሄ ጊዜ መስጠት ለመደማመጥ ለመነጋገር ጊዜ መስጠት በጣም አስፈላጊ እንደመሆኑ መጠን እንግዲህ ከፈጠረን አምላክ ጋር አባታችን ሆኖ ከእግዚአብሔር ጋር የአንድነት ጊዜ መስጠት እጅግ በጣም አስፈላጊ ነው። እንግዲህ ከእግዚአብሔር ጋር ጊዜ ሳንወስድ አንድን ቀን መጀመር እንዴት ያለ ትዕቢት እንደሆነ ትንሽ ላሳያችሁ። ዝም ብለን ከአልጋ ተነስተን ወጥተን ወደ ስራችን መሄድ ማለት ምን ማለት መሰላችሁ? በቀን ውስጥ የሚገጥመኝን ማንኛውም ነገር ለመቋቋም ብቃቱ አለኝ ማለት እያልኩ ነው ማለት። ሰማይና ምድርን የፈጠረ ጌታ፣ ጤና የሰጠኝ፣ ስራ የሰጠኝ፣ ብዙ ነገር የሰጠኝ ጌታ እሱን ሰላም ማክረው ዝም ብዬ ብድግ ብዬ መውጣት አላወቅኩትም እንጂ ትልቅ ትዕቢት እና ብዙ ዋጋ አስከፍሎናል። አይ ቲንክ ብዙ ችግራችን ብዙ ውድቀታችን እግዚአብሔርን ካለማማከር ከእግዚአብሔር ጋር ጊዜ ካለመውሰድ የተነሳ ነው ብዬ አምናለሁ። በራሴ የሚወት በልምድ የሚማዩ ያንም ስለዚህ ለዕለቱ የሚሆን የክርስቶስ ቃል መገለጥ ኃይል በማለዳ መጎናጸፍ ትልቅ ነገር። ምናልባት አንድ ምዕራፍ አንብቤ በዚያ ምዕራፍ ውስጥ እግዚአብሔር የሚናገረኝ ነገር ለማሰላሰል ጊዜ መውሰድ፣ ራስን መፈተሽ ማየት፣ እግዚአብሔር ደግሞ የሚናገረውን ሰምቼ መውጣት ከብዙ ክራይሲስ ውስጥ ሊታደገኝ ሁሉ ይችላል። እግዚአብሔር ሁሉ ጊዜ ንቁ ነው። አይተኛም ይላል እግዚአብሔር። አንተን የሚጠብቅ አይተኛም አያንቀላፋም። ይህ የማያንቀላፋ ጌታ አንተን መጠበቅ ብቻ ሳይሆን ሊመራ ይፈልጋል፣ ሊነግርህ ይፈልጋል፣ ምስጢር ሊገልጥ ይፈልጋል። ወደ ሙሉ ፖቴንሻል እንድትደርስ እግዚአብሔር ሁሉ ጊዜ ንቁ ነው። እኛ ግን ቢዚ ነን፣ በብዙ ነገር ቢዚ እንሆናለን። እንደውም ጊዜ ስጠኝ ብሎ እግዚአብሔር ስጠይቀን እንቸኩላለን። እኛ ብዙ የሚያጣድፈን ነገር አለ። ባለፈው ሳምንት የኤደብሊው ቶዘርን ጸሎት አንብቤላችሁ ነበር። በወከባ በውከተ በጫጫታ በተሞላ ዓለም ውስጥ ኩልል ያለውን የእግዚአብሔርን ድምፅ ለመስማት ጊዜ መውሰድ ይጠይቃል። ለዚህም ይመስለኛል ጌታ ኢየሱስ ስትጸልይ ወደ ጓዳ ግባ በሩን በራስ ላይ ዘግተህ ይሄ መስኮትና በር ሳይሆን እንግዲህ ውስጥ ብዙ በሮች የተከፈቱ አሉ፣ እነዚያም በሙሉ ዘግተን ድምፁን እስከንሰማ ጊዜ ይወስዳል። ጸጥታ ቦታ ያስፈልጋል እግዚአብሔርን ለመስማት። በዚህ ይህንን ደግሞ ዕለታዊ ማድረግ በጣም አስፈላጊ ነው። ቻፕተር ዴይ ኪፕስ ዘ ዴቪል አት ቤይ ይላሉ ፈረንጆቹ። በቀን አንድ ምዕራፍ ሰይጣንን ከድንበር ማዶ ያቆየዋል እንደማለት ነው። በየቀኑ አንዳንድ ምዕራፍ ብናነብ፣ ምዕራፉን የማንበብ ጉዳይ አይደለም ኦፍኮርስ እዚህ ላይ ግን፣ ከእግዚአብሔር ጋር ጊዜ መውሰድ ለሰይጣን አይመቸውም። የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይዞራል አይደል የሚለው፣ ቀዳዳ ፍለጋ ማለት ነው። እና ቀዳዳ እንዳይኖር በህይወታችን ከእግዚአብሔር ጋር ያለን ህብረት ኮንሲስተንሲ ያለው ዕለታዊ የሆነ ዕለት በዕለት ስትጸልዩ እንኳን የዕለት እንጀራችንን ስጠን አለም፣ የሳምንቱ ስጠን ብላችሁ ጸልዩ አላለ ነበር። የዕለት እንጀራችንን ዛሬ ስጠን። ዴይሊ ህይወትን ዴይሊ ነው ያ ባለፈው እንዳየ ነው። ምግብም ዴይሊ ነው የምንበላው። በየቀኑ ትክክለኛ የሆነ ምግብ ካልበላን ሁለት አደገኛ በሽታዎች እንደሚይዙን፣ ከምግብ እጥረት የሚይዙ በጣም የሚያደቁን የሚገሉ ነገሮች እንዳሉ፣ የእግዚአብሔርንም ቃል ዕለት ዕለት አለመመገብ ሳናውቅ በእጥረት በሽታ ውስጥ እንድንገባ ያደርገናል። ስለዚህ የእግዚአብሔርን ቃል ማንበብ ብቻ ሳይሆን ካነበብን በኋላ ደግሞ እንዴት አድርገን እንደምናሰላስል
የላሞችን ሆድ ምሳሌ አርገን ባለፈው አንሳውትን ታስታውሳለህ? ላሞች አራት ሆድ አላቸው። የመጀመሪያው ሆድ በግርድፉ ሁሉንም ነገር ያስገባል። ላምና ፈረስ ለሁለት አስቀምጣችሁ ገብስ ኩል ብትሰጧቸው ማን ነው መጀመሪያ የሚጨርሰው? የገበሬ ልጆች ሆናችሁ ታውቃላችሁ። ላሙ ወዲያው ነው የሚጨርሰው፣ አንድም ኪሎ ሁለት ኪሎ ወዲያው ያስገባል። ፈረሱ ግን ትንሿን የጎረሳትን እያደቀቀ መከራውን ነው የሚያየው። ለምን? አንድ ሆድ ነው እሱ ያለው። እኛም አንድ ሆድ ስላለን አንድ ጊዜ የጎረስናትን ቆሎ እያኘክን ብዙ ሰዓት የምንፈጀው። ይሄ በግ፣ ፍየል፣ ላም፣ እነዚህ ባለ አራት ሆዶች ያገኙትን ቶሎ ያስገባሉ። ካስገቡ በኋላ ከሰዓት በኋላ እረፍት ይወስዳሉ። ጥላ ቦታ ይፈልጉና ከመጀመሪያው ሆድ ያወጡትና ያመሳኳል ወይም ያመነዥካል። አድቅቀው ወደ ሁለተኛው ሆድ፣ ከሁለተኛው ወደ ሶስተኛው፣ ከሶስተኛው አራተኛው ሆድና የእስላሞች አራተኛ ሆድና የእኛ አንደኛ ሆድ እኩል ነው ማለት ነው። እዚህ የእግዚአብሔርን ቃል ስሙ፣ አንብቡ፣ ማንም ብናገር ስሙ። ግን ማመንዠክ ያስፈልጋል፣ ማመሳኳት ያስፈልጋል፣ በደንብ አድርጎ ማሰላሰል ይጠይቃል። ስለዚህ መጽሐፍ ቅዱስን አንብቡ ሁል ጊዜ። ብዙውን ጊዜ እኛ ምንወዳትን ክፍል ማንበብ ነው የለመድነው። መዝሙረ ዳዊትን ብዙ ሰዎች ይወዳሉ። ፕሮግራም ምራ ከተባሉ መዝሙረ ዳዊት ምራፍ፣ ሁሉም ዝማሬ ጸሎትም ስላለ ሁሉ ዘሌዋውያንን ማን ያንብብ? አንድ መጽሐፍ ቅዱስ ያስተማረን ፕሮፌሰር ዘሌዋውያንን ከመጽሐፍ ቅዱስ ቆርጣችሁ ጣሉት አለ። ስላልገባው ይመስለኛል፣ አስቸጋሪ መጽሐፍ። ግን የእግዚአብሔር ቃል ደግሞ ሙሉ ነው የምንቀበለው። አንዳንድ የማይገቡንንም መጽሐፍት ማንበብ አለብን። በመጽሐፍ ቅዱስ እንዲህ ይላል፣ አንድ ሪቻርድ በኔት የተባለ የሚገባህን አንብብ፣ ወደማይገባህ ትደርሳለህ። ማንበብህን አታቁም፣ ብዙ ሳትቆይ ወደሚገባህ ክፍል ትደርሳለህ። ቀስ በቀስ የሚገባህ ክፍል ቀደም ሲል ያልገባህን ክፍል እንዲገባ ያደርጋል። ባጭሩ ምን እያለን ነው? መጽሐፍ ቅዱስ ማንበብን መቼም ቢሆን አታቁም፣ አታቁም። ኢንፋክት ከመጽሐፍ ቅዱስ የተሻለ የመጽሐፍ ቅዱስ ማብራሪያ የለም። የፈለገ ዶክመንተሪ ማለት ኮመንተሪ ማብራሪያ፣ የተለያዩ ማብራሪያዎች ይጻፉ ሰዎች። እውነቱን ለመናገር ከመጽሐፍ ቅዱስ የተሻለ ማብራሪያ የትም የለም። ከእግዚአብሔር ጋር ቁጭ ብለን በደንብ እናነበው፣ መንፈስ ቅዱስ በደንብ አድርጎ ይገልጥልናል። ምክንያቱም አያችሁ፣ ይህ መጽሐፍ በጥናት ብዛት የሚገባ ሳይሆን በመታዘዝ የሚገባ መጽሐፍ። ብዙዎች አጥንቶ ያልገባቸው የታዘዙ ሰዎች ገብቷቸው ምድርን የነቀነቁበት መጽሐፍ ይለያል። ፊዚክስ አይደለም፣ ሂሳብ አይደለም፣ ኬሚስትሪ አይደለም፣ ዝም ብሎ አካዳሚካል የሚጠና መጽሐፍ አይደለም፣ አይደለም። ስለዚህ ነው ከእግዚአብሔር ጋር ቁጭ ብለን የእግዚአብሔርን ቃል ከሱ ከራሱ መስማት በጣም ወፈር። በውስጣችን የእግዚአብሔር መንፈስ አለ፣ መንፈሱ የጻፈው ቃል እዚህ አለ። ለዚህ ነው ጴጥሮስ መንፈሱ ያስተምራቸዋል ያለ። ብዙን ጊዜ ምግብ ለሐሳብ ነው የምንፈልገው እኛ። በዓለማችን ዙሪያ በትምህርት ቤቶች፣ በላይብሬሪዎች ብዙ ሰዎች ምግብን ለሐሳብ ኢንተሌክቹዋሊ በጣም ጭንቅላታቸው ይሄን ያክላል። ባለፈው ሳምንት እንዳየነው ኳሻራኮር እንደያዘው እውቀት ብቻ ቴክ ሌክቸር በቃ ማስተማር ምናምን ይችላል። ጉባኤውን በአስደናቂ ሁኔታ ጣራ ሊያስነኩ ይችላሉ። ግን ሰዎቹ ራሳቸው ይህንን ጌታ ያውቁታል ወይ? ከእሱ ጋር ጊዜ ወስደው ያውቃሉ ወይ የሚለው ጥያቄ በጣም ቁልፍ ነው። ምግብን ለሐሳብ ብቻ ምንሰበስብ ከሆነ በትዕቢት ኃጢአት እንወድቃለን። ያዕቆብ ማለት ጳውሎስ እውቀት ያስታብያል ያለው በአንደኛ ቆሮንቶስ ከዚህ የተነሳ ሀምብሊ ከእግዚአብሔር ጋር ቁጭ ብለን የቃሉን እውነት ይህንን እውቀት ወደ ህይወታችን የማናዘር ከሆነ የመጽሐፍ ቅዱስ እውቀት እንኳን በትዕቢት አደጋ ላይ ይጥላል። ዛሬ ብዙ ትዕቢተኞች አሉ በቤተ ክርስቲያን። እናውቃለን የሚሰብኩ በጣም ብዙ ጉባኤዎች ላይ ግን የወደቁ ሰዎች ብዙ አሉ። ስለዚህ በጣም መጠንቀቅ አለብን። ለእውቀት ብቻ የእግዚአብሔር ቃል በፍጹም አይጠቅም።
ለእንጀራ ብቻ ይመጻፍ በፍጹም አይጣል ነው አባቶቻችን ይህን መጻፍ ያነቡ የነበሩት እግዚአብሔርን ለማወቅ እግዚአብሔርን አውቆ ያንን ያወቁትን ጌታ ሌሎች ለማካፈል ስለዚህ ወደ እግዚአብሔር ማድ ስትቀርብ ጧት ጧት በዲቮሽናል ጊዜ ሁለት ነገር በጣም ኢምፖርታንት አንደኛው የተከፈተ ልብ ያስፈልጋል ሁለተኛው የተከፈተ መጽሐፍ ልባችንም መጽሐፉም ተከፍቶ የእግዚአብሔርን ቃል ከሱ ለመስማት ጊዜ ያስፈልጋል የእግዚአብሔርን ቃል በትክክል መመገብ ካልቻል ያ ምናውቀው ቁቀት ቲቢት እንዳይሆንብን በጣም መጠንቀቅ አለብን ዛሬ ትንሽ ስለማሰላሰል ተናግሬ ነገ ደግሞ ሌላ ክፍል አካፍላችኋለሁ መዝሙር 1:3 ላይ እንዲህ ይላል ቃሉን ወይም ህጉን በቀንና በሌሊት የሚያስብ የሚያስታውስና የሚታዘዝ ማለት ነው እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል የሚሰራው ሁሉ ይከናወንለታል እግዚአብሔር በቃሉ ከተናገረ እኛ ደግሞ በጸሎት ምላሽ እንድንሰጠው ይጠብቃል እግዚአብሔር ከኛ ጋር ኮሙኒኬሽን ፈልጋል ለቃሉም ስንታዘዝ ያ ቃል በህይወታችን አካል ይለብሳል ስለዚህ ማሰላሰል የሚል አንድ በጣም ለአምሮአችን የተፈጠረ እግዚአብሔር እንድናሰላሰል ይፈልጋልና በማሰላሰል ዙሪያ ትንሽ ጊዜ መውሰድ ፈልጋለሁ ይሄ በቀንና በሌሊት ያስባል ሳናቋርጥ ማሰብ ማለት ነው ማሰላሰል ማለት የሰማነው ነገር ሪጋርጂቴት ያረግን ያመሳቀን ያመነጀክን ከራሳችን ጋር ወደ ማዋሃድ ማምጣት የሰማነው ኮሙኒስቶች ፍልስፍናቸውን በእስር ቤት ለተቃዋሚ እነሱ ለሚቃወሙ ሰዎች ኮንቲኒውስሊ በማሰማት ብሬን ዋሽ ያረጋል ያላመነውን የነሱን ሪያታል ማይቀበለው ካሴት ከፍቶ ቀን ሙሉ 24 ሰዓት እንዲሰማው በማድረግ ብሬን ዋሽ ያደርጋል። አሁን ስለ ብሬን ዋሽ ያወራሉ። የበግድ ሰዎች እንድትሰሙ አድርጎ የሚያደርጉ ሳይሆን እኛ የሰማነውን የእግዚአብሔርን ቃል በውስጣችን ያለው የእግዚአብሔር መንፈስ በእኛ ፈቃደኝነት እንዴት አድርጎ የኛ አካላችን ክፍል እንደሚያደርገው ሙሴ ለኢያሱ የዚህ መጽሐፍ ካፍ ያይልኝ ነገር ግን የተጻፈበትን ተጠብቅና ታደርግ ዘንድ በቀንም በሌሊትም ይላል አሰላስለው ይሄን እንዴት ነው የምናደርገው ነው ማሰላሰል ምንድን የዕብራይስጡ ቃል ሃጋ የሚል ይገርማችሁ አንዱን ቃል ለመግለጽ ማአት የእንግሊዝኛ ቃል ነው የተጠቀሙት እኔ አማርኛውን ልንገራችሁ ማሰላሰል ማለት መናገር ማግተምተም ማግረምረም መቃተት ማጥናትና በመናባችን መሳል ወይም መፍጠርን ያዘ ነገር አለኛ ስፖርት ነው ያምሮ ስፖርት እና መናገርም ማለት ስናሰላስል ካፋችንም እናወጣል እንደ ማግረምረም እንደ ማግተምተም አይነት ነገር መቃተትም ውስጧል ታጥናዋል በመናብ ተስላል ምክንያቱም አምሮአችን የሚያስበው በስዕል እንጂ በፊደል አይደል እዚህ በፊደል ያነበብነውን ወደ ስዕል ስናመጣው ለምሳሌ እኔ ወንድሙ ካልኩ እናንተ ወንድሙ የሚለውን ፊደል አይደለም የምትስሉት በአምሮአችሁ የወንድሙ ፎቶግራፍ ነው የሚመጣው አይደል ፊታችሁ ይሄ አምሮ እንደዛ ነው የተፈጠረው በስዕል ነው የሚያየው ቪዥዋላይዝ ማድረግ መቻል አለብን ስለዚህ ማሰላሰል አንደኛ እግዚአብሔር በውስጣችን ያስቀመጠውን ሁሉ ይቀሰቅሳል ማለት ባይ ዘ ወይ በውስጣችን ያስቀመጠውን ከውጭ የሚገባ ነገር ይል እግዚአብሔር ጨርሶ ነው የጀመረው በማጸን ሲሰራ ሙሉ ፓኬጅ ህፃን ልጅ እንኳን ሲፈጠር ሙሉ ነው ጺሙ የሚበቅለው ቆይቶ ከውስጥ እንጂ ከውጭ አይደለም የት ነው ያለው ውስጥ ነው ያለው ጸጉሩ የሚበቅለው ከውስጥ ነው ነሰም ማነር እኛ ከዳግም ከተወለድን በኋላ ትላንት እንደነገርኳችሁ ነው ባለፈው ሳምን ህፃን ልጅ አባቱን ያውቃል ያወቀ ነው የሚመጣው ያወቀ ስሙን ያውቅም ግን አባቱን ያወቀ ሲቆይ ደግሞ ስሙን መጥራት ይጀምራል አያቱን ቀድማ አያቱን
ከየትም አይደለም የሚመጣው ከውስጥ ነው የሚመጣው ስለዚህ ይሄ ማሰላሰል በውስጣችን እግዚአብሔር ያስቀመጠውን ሁሉ የሚቀሰቅሳል ወደ ሙሉ አቅማችን የሚያመጣን ነገር እግዚአብሔር የሰጠንን የቤት ሥራ መፈጸም ያስችለናል እንድንበለጽግ መከናወን እንዲኖረን የዕብራይስጡ ቃል ጻላክ የሚለው መቀስቀስ ወይም ማስጀመር የአክቲቬት ማድረግ ወደፊት መቀጠል ሰብሮ መውጣት ወይም ማሸነፍ ማፋጠን እድገት ስኬትና ትርፋማ መሆን እንደዚህ ሪች የሆነ ነገር ነው ውስጥ ያለው ማሰላሰል ቀላል ነገር አለ ጊዜ ውስጥ ቁጭ ብሎ የእግዚአብሔርን ቃል ማብሰልሰል ምን ማለት ነው ምን አድርግ ይያለኝ በውስጡ መንፈሱን ያስቀመጠ እኛም ራሳችንን እንድናውቅ እግዚአብሔርንም እንድናውቅ እንድናሰላስል ይፈልጋል ስኬታማ እንድንሆን በደንብ እንድንረዳ አርቀን እንድናይ በጥበብ እንድንሰራ ጥሩ ውሳኔዎችን እንድንወስድ ልብ አድርጉ ኢያሱ ከእግዚአብሔር ያልሰማበት አንድ ቀን አንድ አጋጣሚ ተጠቅሞ ገባውናውያን አሳሳፈ መጥፎ ውሳኔ ነው የወሰነው አሁን በትዳራች በኖራች በሥራ ምርጫች የተሳሳቴ ውሳኔ እንዳንወስን እግዚአብሔር እንዴት እንስማ በቃሉ በማሰላሰል ዳዊት እንዲህ ይላል ካስተማሩኝ ሁሉ ይልቅ አስተዋልኩ ይላል እንዴት አድርጎ ነው ሰው ካስተማሩ የሚበልጠው ከእግዚአብሔር ስማር የማሰላሰል አርት የሚያውቅ ሰው ካስተማሩ ይበልጣል ከእግዚአብሔር ስለሚማር ሁለተኛ ማሰላሰል በእግዚአብሔር ቃል የሚደሰት ልብን ይሰራል የእግዚአብሔር ደስታ ኃይላችን አለ ነህምያ ዳዊት ደግሞ በእግዚአብሔር ህግ ደስ ይለዋል ህጉንም በቀንና በሌሊት ያስባል እንዳለው እነተኛ ሐሴት የሚመጣው በእግዚአብሔር ቃል እመርስ ከመሆን እግዚአብሔርን በቃሉ ከማወቅ የሚመጣ ደስታ ከመንም በላይ በመከራ በስደት በምን ሰዎች ለምን ይደሰታል ይህ ዘመን ክፉ ነው ያን ስለ ክፋት ከመናወራ በክፉ ዓለም እኛ ምንድነው መርጨት ያለብን ስለ ጨለማ ብርታት ከመናወራ ይልቅ እንዴት ነው አንድ የክብሪት ጭረት ሆነን ያንን ጨለማ ምናበራው የእግዚአብሔርን ቃል በማሰላሰል ሶስተኛው ማሰላሰል የእግዚአብሔርን ድምጽ ለመስማት ያለኝን ችሎታ ይጨምራል ማግኒፋይ ያደርጋል ዳዊት ማግኒፋይ ዘ ሎርድ ይላል እግዚአብሔርን አጉልት ይላል በአምልኮ ጎላ እንድናረግ ይሄ አጉሊ መነጽር አሁን የሚያጎላ መነጽር አምጥተን ፊደል ላይ ስናረገው የፊደሉን ሳይዝ ወረቀቱ ላይ አይደለም የሚጨምረው አይናችን ላይ ነው የሚጨምረው ይሄ ድምጽ ማግያ ድምጽን ወስዶ ማይክሮፎኑ በአምፕሊፋየር ውስጥ አልፎ በሜጋፎኑ ሲወጣ ድምጽን እዚህ ጋር ለሚጨምረው እዛ ጋር ነው የሚጨምረው እግዚአብሔርን መጨመር አንችልም በመሰረቱ ግን ማግኒፋይ እናደርጋለን ማለት ነው ማግኒፋይ ለማድረግ ማሰላሰል በጣም ቁልፍ ነገር እንዴ ለ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ማሰላሰል የሚጀምር የሚሰማ ጆሮ ይሰጣል የእግዚአብሔርን ቃል ካላሰላሰል አንሰማ ሰምተናል ግን አልሰማን ለምን አላሰላሰል ነው መዳንም ራስ ቁር የመንፈስንም ሰይፍ ያዙ እሱም የእግዚአብሔር ቃል ነው የሚያዘው ስናሰላስል በእግዚአብሔር ቃል ስንኖር ቃሉን በማሰላሰል ነው ህይወት የምናገኘው ለዛ ነው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ በህይወት አይኖርም እንዴት እናሰላስላለን ጊዜ ከሱ ጋር ማልደን ካልወሰን አራተኛው ማሰላሰል ሌሎችን ከኔ ጋር በተለይ የሚቀጥለውን ትውልድ አብሮኝ እንዲሄዱ ያደርጋል ሁለተኛ ጢሞቴዎስ 2:2 ላይ ብዙ ሰዎች መሰከሩለትን ከኔ የሚሰማሁን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል እዚህ ቦታ አራት ሰዎች እና ያለ በርናባስ ጳውሎስ ጢሞቴዎስና ጢሞቴዎስን ጳውሎስ ለሌሎች ማስተላለፍ ለሚችሉ ስጥ የሚለው ይሄ ቃሉን በማሰላሰል የኖሩ ሰዎች ልምድ ከሰዎቹ ህይወት እየተማሩ የሚሄዱበት ሁኔታ ነው የሚያሳየው ጳውሎስ እንደገና ለጢሞቴዎስ
የእግዚአብሔርን ቃል ለትምህርት ለተክሳት ልብን ለማቅናት በጽድቅም ላለው ምክር እንደሚጠቅም ይናገረው the same manner ትውልዱን ይዘን ለመሄድ የምናሰላስል ሰዎች ሆናል ሰዎች የማናሰላስል የእግዚአብሔር ቃል ያልተዋሃደ የምንናገረውን የማንኖር ከሆነ ትውልድ አይደለም ትውልድ ይጠፋል የሚወረሰው በዚያው መንገድ ስለሆነ ለዚህ ነው ሙሴ ዘዳግም 6 ላይ እኔ ዛሬ አንተን የማዘውን ይህን ቃል አለ በልብህ ያዝ ለልጆችም አስተምረው በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወቱ ሙሴ ምን ይያለ ነው የቤታችሁ ኩሽናም ይሁን ሳሎን መኝታ ቤት የእግዚአብሔር ቃል የሁሉ ጊዜ ንግግራችሁ ግድግዳ ላይ የተለጠፈ ጥቅስ ብቻ ሳይሆን ኮንቨርሴሽናችሁ በእግዚአብሔር ቃል የተቀመመ ይሁን ለምን ትውልድ ደዛ ነው የሚፈጠረው ልጆች እኔ ሲዘምር እኔ ሲጸልይ ካልሰሙ እንዴት አድርጎ ይዘምራል እንዴት አድርጎ ይጸልያል እኔ እንደምጸልይ ይጸልያሉ እኔ እንደምዘምር ይዘምራሉ እኔ እንደማደርግ ያደርጋል ለልጆች ይሄንን ማውረስ ለልጆች ማውረስ ትልቅ ቻሌንጅ ለምን ነው የብዙ ፓስተር ልጆች ካርጆች የሚሆኑ በታሪክም ስናይ ውጪ እየሰበክን አገር የቀወጥን ከእግዚአብሔር ጋር ጊዜ ከሌለን አደጋ ውስጥ ነን ሙሴ ባጭሩ ቃሉን አሰላስለው ልጆችን እንዲያሰላስሉ አድርግ ይያለን የመጨረሻው የማሰላሰል አምስተኛው ነጥብ ማሰላሰል የተለወጠ ህይወት ለመኖር ይጠቅማል ሮሜ 12 ላይ የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ እናለ አትምሰሉ ሲል ይሄም ቃሉን በማሰላሰልም ይመጣል ቆላሲ 3:10 ላይ የሚታደሰውን አዲሱን ሰው ምን ለብሰው የእግዚአብሔርን ቃል የምናሰላስል ሰዎች ስንሆን እንግዲህ ማሰላሰል ደረጃዎች አሉ አራት ደረጃዎች አሉት የመጀመሪያው መመራይዝ ማድረግ ነው የእግዚአብሔርን ቃል ልጆነንም እንሸመድን ነበር ጥቅሶችን እንናገራለን ቸርች እየቆመ ዛሬም የፓስተር ማርቆስ ልጆች እንደው እስከ አንድ መጽሐፍ ሁለት መጽሐፍ ሁሉ የሚናገሩአል በጣም ኢምፖርታንት በአእምሮ መያዝ የመጀመሪያው ደረጃ ነው ሸምድደን መያዝ እዚህ ካልተያዘ ከየት ይመጣል ግን ከመጀመሪያው ከዚህ ከሽምደዳው ደግሞ ወደ ሁለተኛው ሌቭል መውረድ አለበት ቪዥዋሊ ኢሞሽናል ውስጥ መግባት አለበት ባለ ልቦና በመናብ የእግዚአብሔርን ቃል ማየት ይሄን የሸመደድከው ቆም ብለ ቀደም የበላውን ሳር ደግመ ላሞች ደግሞ እንደሚያደቁት ይሄ የገባውን ነገር ማድቀቅ ይጠይቃል የበላነው ምግብ ዳይጀሽን ይፈልጋል ቦዲ ተፈጨ ወደ ትንሹ አንጀት መጥቶ በትንሹ ማንጀት ሶስት ክፍሎች አሉት ያን ተመረል ብዙ ነገር ይደው ደቆ አሲሚሌት እስከሚሆን ድረስ ማለት ነው ስለዚህ ደረጃ አንድ ላይ አእምሮ ላይ ነው ሁለተኛ ቪዥዋላይዝ ስናደርጉ ማየት ስንጀምር ወደ ኢሞሽን አለፈ ወደ ስሜታችን ማውረድ አለብን ሶስተኛ ከስሜታችን ወደ ውስጥ አስገብተን ቮሊሽናል ካፓሲቲ ፈቃደኛ ሆነን ያንን ወደ ውስጣችን አሲሚሌት ማድረጋል ይሄ ነፍስ የምንለው ነፍሳችን ማይንድ ኢሞሽናል ዌል ሶስት ክፍሎች አሏት አእምሮ ስሜትና ፈቃድ የእግዚአብሔርን ቃል እዚህ ውስጥ ነው ማዋሃድ ያለብን ከዚያ በኋላ ነው በአራተኛ ደረጃ ወደ ስጋ መልበስ የሚመጣ አካል ለብሶ መገለጥ የሚጀምሩ አቀላል አይደል ሁሉ ነገር የሚጀምሩ በአእምሮ በምን ሰማው ነገር እንደዛ ነው የተሰራን ለዚህ ነው አያችሁ አድቨርታይዝመንት ላይ እንዴት አድርጎ ኢሞሽናችንን ወስደው ከማይንድና ከፈቃድ ጋር እንዴት አድርገው ገንዘባችን ከኪሳችን እንደሚወስዱ ቆንጆ ነገር ያሳዩንና አትራክሽን ከሄድን በኋላ ስሜታችን ቀስቅሰው የሆነ ኢንፎርሜሽን ይሰጡናል እውቀት የሚባል ነገር ከዚያ ፈቃዳችንን ይወስዱታል ሳናውቅ ኔክስት ታይም ገበያ ላይ ያንን ፕሮዳክት ስናይ እዛ እኮ ማስታወቂያ የተነገረው ነው ብለን እንገዛ ነው የሚሰራው በእያንዳንዱ ቀን ባይ ዘ ወይ ዛሬ ጠዋት እንኳን ስትነቁ እንዲህ ይላል አእምሯችሁ
በስፋት ነክተ ከእግዚአብሔር ጋር አንድ ሰዓት ጊዜ መውሰድ አለብን። አት ማይንድም አምሮ ስለ ስሜት ምንም ጉዳይ ማለት ኢንፎርሜሽን ይሰጣል። ተነሳ አሁን ሰዓቱ 11 ሰዓት ሆናል። ስሜት ደግሞ አይትላንት በጣም አርፍጄ ብዙ ስብሰባ ነበረብኝ ስለተኛው ደክም ያለው ይላል። ይከራከራሉ ማለት ስሜትና ዕውቀት ሲከራከሩ አሁን ሶስተኛ የቀረው ፈቃድ ነው። ሁልጊዜ በድምጽ ብልጫ ነው የሚወስኑት እነዚህ ሰዎች። አሁን ፈቃድ ከስሜት ጋር ከተስማማ ልትተኛ ነው ማለት ነው። ፈቃድ ከአእምሮ ጋር ከተስማማ ትነቃል። በዚህ ነው በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ በስሜት አትመሩ ማለት ነው። ስሜት መቼም ቢሆን መከተል ያለበት እንጂ መምራት የለበት። ስሜት ከመራ ምንድን ነው ይሄ ተሳቢ ያለው መኪና ተሳቢው እንደቀደመ ማለት ነው፣ ይገለበታል። ሁል ጊዜ በአእምሯችን ነው መመራት ያለብን። በተለይ በታደሰ አእምሮ የእግዚአብሔርን ቃል የተቀበልነው በአእምሯችን ነው። ከዛ ወደ ስሜታችን አውርደን በፈቃዳችን ስንታዘዝ ማሰላሰል ተግባራዊ ሆነ ማለት ነው። ለመጨረሻ መቼ እናሰላስል? ሙሴ ቆንጆ ነገር ሰጥቶናል። አንደኛ በቤት ስትቀመጥ አሰላስል፣ ሁለተኛ በመንገድ ስትሄድ ወክም ማረክ፣ ብስክሌትም ነዳ፣ በባስም ሄድ አሰላስል። መቼ? ጠዋት እግዚአብሔር የተናገረ በጽሞና ጊዜ ያነበብከው አሰላስል። ሶስተኛ ስትተኛ አሰላስል፣ ወደ እንቅልፍ ስትሄድ ዝም ብለህ አሰስ ጋሰስ ይዘህ አትሂድ። ቴሌቪዥን ላይ ያየኸውን ነገር ይዘህ አትሂድ፣ ትቃዣለህ። ቪዥን እንዲኖር የእግዚአብሔርን ቃል እያሰላሰል ብተኛ የተመረጠ ነው። አራተኛ በማለዳ የመጀመሪያ ነገር አድርጎ ይላል። ስለዚህ ጠዋት ከነቃህበት ጊዜ አንስቶ ሄደህ እስከምትተኛ አሰላስለው የእግዚአብሔርን ቃል። ይህን ለመጀመር ጠዋት ከእሱ ጋር ጊዜ ካልወሰድክ ምን ታሰላስላል? አሁን ብዙዎቻችን ከእግዚአብሔር ጋር ጊዜ ስላልወሰን ያለን ቦታ ሌላ ነገር ወስዶታል። ምናሰላስለው ምናስበው ስንሄድም ስንቀመጥም ስንተኛም ሌላ ነገር ሆናል። ከዚህ የተነሳ ባክነናል፣ እረፍት አጥተናል፣ ተጨንቀናል። እግዚአብሔር ግን እንዲህ ይላል፣ ኑ እረፉ፣ እኔም አምላክ እንደሆንኩ እኮ ጊዜ ስጡኝ፣ ግዴላችሁም አትከስሩ። ሰማይና ምድርን የሰራ ጌታ ከእኔ ጋር ጊዜ ውሰዱ ብሎ ሲለምነን ለምን እንቸኩላለን? ሌላ ምን አጣዳፊ ነገር ነው የያዘን? ለእግዚአብሔርስ ጊዜ ያልሰጠን ለማን ልንሰጥ ነው? እግዚአብሔር ማስተዋሉን ይስጠን። አሜን። እንጨርሻለን።